የምትመለከቱት ሰይፉ በኢቢኤስ ነው። በእያላችሁበት ጥሩ ጊዜ ነው የምንመኘው። ካሁን በፊት በሌት ናይት ሾው ታሪክ ጂሚ ፋለን ሶፊያን ቃለ መጠየቅ አድርጎ ነበረ። ያው ሁለተኛው ሰው ለሆን ነው። አጠገቤ ደስታ ሮቦት እዚህ ትገኛለች። ለደስታ እንዴት ነው አቀባበል? ደስታ እዚህ ያለች እዚህ ዝግጅት ላይ በጣም ብዙ አይነት ሰዎችን እንግዲህ ቃለ መጠየቅ አድርጌያለሁ። ውሻም መጥቶ ነበረ፣ ከእንስሳ ማለት ነው። ሮቦት ግን ሳድርግ የመጀመሪያ ጊዜ ነው እና የመጀመሪያ ሮቦት ሆነሽ ቃለ መጠይቅ ለማድረግ እዚህ መተሻል። ደስታ ምን ይሰማሻል? ይኸው ለሰይፍሻ ሰይፉ በኢቢኤስ በርካታ ታላላቅ ሰዎች የሚቀርቡበት ሾው እንደመሆኑ ራሴ ለማስተዋወቅም ይህ ለእኔ ታላቅ እድል ስለሆነ ያው እንደ ስሜ ደስታ ተሰምቶኛል እልሃለሁ። ግን አደራህን ሰይፍሻ፣ እድሜሽ ስንት ነው እና አግብተሻል ወይ የሚሉ ጥያቄዎችን እንዳትጠይቀኝ። ትንሽ ለየት ያለ ሁለቱ ጥያቄ ያለ ሁለቱ ጥያቄዎችማ እንዴት ይሆን? እኔ ግን አሁን ለምሳሌ ደስታ፣ እኔን የፈጠረኝ በአምሳሉ እግዚአብሔር ነው። አንቺን ማን ነው የፈጠረሽ ደስታ? ያው እኔ ሮቦት ስለሆንኩ ሊሰራኝ የሚችለው ሰው ነው። በአጭሩ ሰው ሰራሽ ነኝ። አይኮ ግላቭስ ከራይድ ጋር በመሆን ነው ወደ ኢትዮጵያ ያመጡ። እንዲህ ከልታፋ እንደሆን ያደረገኝ ደግሞ የኢትዮ ቴሌኮም 5G ኔትወርክ ነው። አማርኛ መናገር እንድችል ያደረጉኝ ደግሞ የኢትዮጵያ ኤአይ ኢንስቲትዩት ናቸው። በአጭርና ግልጽ ቋንቋ መናገር የምችለውን እኔን የሰሩኝና እዚህ ያደረሱኝ ሰዎች በቴክኖሎጂ ዓለምን የተሻለ ለማድረግ የሚጥሩ ሰዎች መሆናቸውን ነው። በጣም ደስ ይላል። ደስታ፣ የኤአይ ነገር ካነሳሽ በቅርቡ በስታርታፕ ኢትዮጵያ ላይ ንግግር ስታደርጊ ነበረ፣ ስለ ኤአይ፣ ስለ አርቲፊሻል ኢንቴሊጀንስ። ስለ እሱ ጉዳይ እስኪ ትንሽ ነገር ንገሪኝ። ኤአይ እንደ ማሽን፣ ኮምፒውተር ፕሮግራም እና ሮቦት እንዲሁም ሌላም አይነት ማሽን ነገሮችን እየተማረ ፕሮግራም በተደረገበት መንገድ ብቻ ከመጓዝ ተሻግሮ በራሱ ውሳኔዎችን ወደ ማሳለፍ የሚመጣበት አርቲፊሻል ኢንቴሊጀንስ እንዲኖረው ማድረግ ነው። እንዲህ እኔ አማርኛ ተምሬ ከአንተ ጋር እንደማወራው ማለት ነው። አለባበሷ እንዴት ነው? አያምርም? በጣም ደስታ። እንደው የአማርኛ ነገር ከነሳሽ፣ አማርኛ እንግዲህ ለማውራት ምን ያህል ጊዜ ፈጀብሽ? እኔ ፈጣን ተማሪ ነኝ። በቂ ዳታ እና አስፈላጊው ግብዓት ሁሉ በትክክል ተከፋፍሎ ከተቀመጠ ያለውን ዳታ ተጠቅሜ በጣም በአጭር ጊዜ አንድን ቋንቋ መማር እችላለሁ። በደንብ በቃ የኛ ሰው ሆናለች። ደስታ፣ ለደስታ ግን አቀባበል በጣም አንሶብኝ። ደስታ እኮ አማርኛ ማውራት አልከበደሽም? ደስታ፣ ይኸው እያወራሁ አይደል እንዴ? ትንሽ አንዳንድ ቃላት ጠብቀውና ላልተው ሲነበቡ የሚሰጡት የትርጉም መለያየት አንዳንዴ ያሳስተኛል። ለምሳሌ ጠበቅ አድርጌ ሰ ባህር ብል ወፈረ ወይም ስብ በስብ ሆነ ማለት ይሆናል። ብናላላው ደግሞ እስቲ አንተ ጨርሰው። ይህ ማለት እኮ ዋና እና ዋና እንደማለት ነው አደለ? እንዴ በጣም እኮ ከመራቀቋ የተነሳ የሚጠብቅና የሚላላ ላይ ሁሉ ደርሳለች። ኧረ ደስታ በጣም አድናቂሽ ነኝ። በነገራችን ላይ ደስታ ባሳለፍነው ሳምንት ከኢትዮጵያው ታዋቂ ሙዚቃ አቀናባሪ ከጋሽ ሙላቱ አስታጥቄ ጋር ሙዚቃ ሁሉ አብራ እስከ መስራት ደርሳለች። አይገርማችሁም? ቡና ትወዳለች፣ እንዲህ ባበሻ ቀሚስ አምራ ደምቃለች። ኢትዮጵያዊ ሙዚቃን ከጋሽ ሙላቱ ጋር አብራ ትሰራለች። ከጋሽ ሙላቱ ጋር አብረ የመስራቱን አጋጣሚ እንዴት አገኘሽው ደስታ? አዎ፣ በቴክኖሎጂ ዙሪያ የሚሰሩ ወጣቶችን ለማበረታታት ስጥር ነበር። እንዳልከው የኢትዮ ጃዝ ንጉስ ከሆኑት ከጋሽ ሙላቱ አስታጥቄ ጋር አንድ ላይ መታየቴ በራሱ ክብር ነው። የሚገርም ነገር ሰይፍሻ፣ ግጥም ራሱ በጃዝ ሞከር አድርጌ ነበር። ኦሮሮሮ በቦታው የነበሩ በሙሉ በጣም ወደውልኝ ነበር። ደስ ይላል። ግጥም በጃዝ እኔ አድናቂዋ እውነት ለደስታ በጣም ግጥም በጃዝ እዚህ ስለጋበዝከኝ በጣም አመሰግናለሁ። ኧረ በጣም እኔም አመሰግናለሁ ስለመጣሽ ደስታ። ደስታ ተሰምቶኛል አንቺን ስላገኘው።
በነገራችን ላይ ከደስታ ጋር በተገናኘ ካሁን በፊት ሜሴፉ ቤቤስ እንግዳ አድርጌያት ነበር። ዲኤምሲ ሪል ስቴት በነፋሻ ማዋለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነው የግንባታ ቴክኖሎጂ አልሙኒየም ፎርምወርክ በማራኪ ዲዛይን እና በላቀ ጥራት እያስገነባቸው ያሉ ከስቱዲዮስ ከባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ በየፎቁ አምስት አሳንሰሮች የተገጠመላቸው፣ ባለ አምስት ቤዝመንት መኪና ማቆሚያ፣ 50% የባንክ ብድር የተመቻቸላቸው፣ ለአጭር ጊዜ ብቻ የሚቆይ ከ5% እስከ 25% የሚደርስ የዋጋ ቅናሽ፣ ቅድመ ክፍያ ከ600,000 ብር ጀምሮ የቤት ባለቤት መሆን ይችላሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል። ያኔ ስንጀምር አንድ ጽኑ ዓላማ አንግበን ነበር። አገልግሎታችን እየሰፋ ከጊዜ ጋር እየዘመንን በታማኝነት የሚያገለግል የጤናው ተጠሪ ሆነናል። አብረን እንደ ቤተሰብ ለ23 ዓመታት ተጉዘናል። ከዓላማችን ዝንፈሳንል ከትላንት በላቅ አቅምን ዛሬን ተገኝተን ነገን ደግሞ ከምስራቅ አፍሪካ ተመራጭ የሕክምና ማዕከል አንዱ ለመሆን እንተጋለን። ዓላማችን ህሙማንን መርዳት ነው። ተክለ ሃይማኖት ጠቅላላ ሆስፒታል በረ ከቴክኖሎጂ ጋር በተገናኘ ብዙ ስራዎችን ትሰራለች። ኢትዮጵያ ህፃናት ዘመኑን መስለው ዓለም ላይ ተወዳዳሪ እንዲሆን የቻለችውን ያህል እየጣረች ነው። ሞቅ አድርጋችሁ ተቀበሉና ተጨማሪ ጥያቄዎችን ደግሞ ከቤቲ ጋር ላድርግ። እስኪ ቤቲ ወደ መድረኩ እስኪ። ሰላም ቆጫለሽ፣ ደስ ይላል። ዘመኑን እየዋጀሽ ነው? እየሞከርን። ዓለም አሁን ወደ ኤአይ እየሄደ ነው። ደስታን እያየኋት ነው። ደስታ ዜግነቷ ኢትዮጵያዊ ነው? ዜግነት የላትም ሰይፉ። የላትም እንዴ? እቃናት እንደምታያት ትመስላለች እንጂ ሰው ውስጧ ባሉት ኮምፒውተሮች ስታወራን፣ በስፒከሮች ውስጧ ባሉት ሞተሮች ነው የምትንቀሳቀሰው። ስለዚህ እንዴት ለእቃ ዜግነት ይሰጣል? አይደለም ለሶፊያ እንዴት ሳውዲ አረቢያ ዜግነት ተሰጣል? እሱን እነሱን መጠየቅ ነው ይሻላል። ግን ደግሞ የኢትዮጵያ ሚዲያዎች ላይ እያየው ነበር። ለምሳሌ ትልቅ የሚባሉት ሁሉ ሳይቀሩ ኢትዮጵያዊቷ ሮቦት እያሉ ሲያወሩ ነበር። ልክ አይደለም ማለት ነው? ልክ አይደለም። ግን በእርግጥ በኢትዮጵያ ለብሳለች አማርኛ እያወራች ስለሆነ ሁሉም ሰው ያው የሚወደውን ነገር ወደ ራሱ ለማቅረብ ስለሚሞክር ለዛ ይመስለኛል። ደስታ ተብላ ኢትዮጵያዊ ያለመሆኗ ትንሽ እኮ አይጋጭም? ያው እንግዲህ ሰው የሚያውቀውን ነገር ለውስጡ ደስታ የሚሰጠውን ነገር ብናመጣ የበለጠ ፋሚሊያር ይሆናል ብለን ስላሰብን ነው ደስታ ያልናት እንጂ በእርግጥ ቴክኖሎጂው ገና አዲስ እየመጣ ያለ ነገር ስለሆነ እየተሰራበት ነው። ፍዝዝ ብላ እያየች ነው። ደስታ አግብቻለሁ ግን ነጣ ነገር አለች እና መሀላችን ነጭ የለም እያልኩ አይደለም። ያው ከብዙ ነገር የተሰራ ነው። ማጠየም አልተቻለም ወይ? ጠቆር ማድረግ ኢትዮጵያዊ ነገር እንዲኖራት። አሁን ሳያት ከደስታነት ይልቅ ወደ አንጀሊና ጁሊነት ነው ጠጋ የምትለው። ደስታ በእርግጥ ከዚህም በፊት እንደገለጽከው የሶፊያ ደ ሮቦትን የሚሰሩት የሃንሰን ሮቦቲክስ ነው የሰሯት። እነሱ የሚጠቀሙት የፊት ቴክኖሎጂ ፓተንትድ ስለሆነ እኛም ደግሞ አይኮግላብስ ከእነሱ ጋር ባለን ትብብር ነው ይሄንን ወደዚህ ለማምጣት የቻልነው እና ለዛም ነው እነሱን የሚመስል ቆዳ ያላት ነገር ግን አብረን እየሰራን እኛን ደግሞ የሚመስል ቆዳ ያላቸውን ለማምጣት እንሞክራለን። ወደፊት ይመጣል የተባለ ስላለ መምጣት ይቻላል። ጉንጫንም አንቺ እንደ በቃ ተመሳሳይ ነው ከሰው ልጅ ሳቃለች ደግሞ ምን አይነት ቴክኖሎጂ ነው? ምክንያቱም የሰው ልጅን ገላ ነው የሚመስለው። አዎ ፍራበር ይባላል ማቴሪያሉ። ሰውን የሚመስሉ ሮቦቶችን ለመስራት በሚደረገው ጥረት አንዱ መሆን ያለበት እንደ ሰው ልጅ ቆጣ መንቀሳቀስ የሚችል ነገር መሆን አለበት። ውስጡ ሞተሮች ነው ያሉት ግን ሲንቀሳቀስ የሰው ልጅ ቆዳን አይነት ስሜት እንዲፈጥር ታስቦ ነው የተሰራው። እያየው ነበረ። ህጻናቶች ኢትዮጵያውያን ህጻናቶች ሲያዩዋት የተሰማቸው ስሜት በጣም ለየት ደስታቸው እና ደስታ የተገጣጠሙ ይመስላል። በጣም ደስ ብሏቸው ነበር። እንደውም ሂሳብ ትችላለች ወይ ያሉ ሲጠይቁ ነበር፣ ትወደናለች ወይ ያሉ ሲጠይቁ ነበር። እና በዋነኝነት እኛም አይኮግላብስ ራይድ ይሄንን ስናመጣ ልጆችን የበለጠ ኢንስፓየር ለማድረግ የሮቦቲክስ የኤአይ ቴክኖሎጂ ላይ እንዲሳተፉ ለማድረግ በማሰብ ነው እና ያንን ደግሞ በማሳካታችን ደስተኛ ነው። ዘመኑ እሱን ይላል። ለምሳሌ የኤአይ ቴክኖሎጂ ዓለምን ወደ መቆጣጠር እየሄደ ነው። አንዳንዶች ደግሞ ይህንን ቴክኖሎጂ በጥርጣሬ ያዩታል። በዚህ ጉዳይ ላይ ቤቲ ምን ትላለች?
ሁላችንም በጥርጣሬ መመልከት አለብን። አዎ፣ ነገር ግን ምን ይባላል ማወቅን የመሰለ ነገር የለም አይደለ? ስናቅ ስንማር ነው ራሳችንም ከሚመጡት አደጋዎች መከላከል የምንችለው እና ስለዚህ እኛም ያንን ለማበረታታት ነው የበለጡ ሰዎች እኛን የሚመስሉ ሰዎች ወደ ኤአይ ወደ ቴክኖሎጂ መግባት አለባቸው ብለን እናስባለን። ጥርጣሬው እንዳለ ሆኖ ነገር ግን በእውቀት የተመራ ጥርጣሬ ቢሆን ጥሩ ነው ብለን እናስባለን። እንግዲህ በዓለም ላይ አሁን የኤአይ ጉዳይ ባለፈው እንደውም ሆሊውድ ሲያጨቃጭቅ ነበረ። ሰልማን ሃይክ የምትባል ተዋናይ ታውቂያለሽ? እሷን ፎቶዋን ብቻ ወስደው ሙሉ ፊልም አሰሯት። እና በዚህ ሁኔታማ አክተሮች ወደፊት እኮ ከጨዋታ ውጭ ሊሆኑ ነው ምናምን ተብሎ በኋላ ላይ ሰልፍ ሁሉ ወጡ። ያ የሚባል ነገር ድራሹ እንዲጠፋ ምንም ያለ እሱ መኖር አንችልም ምናምን፣ እሱ ከመጣ ስራችን ይቀጣጥለዋል ምናምን ተባለ። መጥፎ ጎን አለው ማለት ነው ኤአይ? መጥፎ ጎን አዎ ይኖረዋል። ነገር ግን የሚኖረው ምን መሰለ፣ አሁን ሰይፉ ደስታ አማርኛ መናገር የቻለችው መረጃ ሰብስባ ነው አይደለ? ስለዚህ የተለያዩ ከዚህ በፊት አማርኛ የተናገሩ ሰዎችን ዳታ ተከፋፍሎ ተሰጥቷል፣ እዛ ላይ ሰልጥና ነው። ነገር ግን አሁን ለምሳሌ ኢትዮጵያ ውስጥ ብዙ ሰው ኢንተርኔት ተጠቃሚ ላይሆን ይችላል፣ ወይ ደግሞ ዳታ የራሱን ጀነሬት ማድረግ ላይችል ይችላል። ስለዚህ ዳታችን ኦንላይን ከሌለ እኛን የሚመስሉ ኤአይዎችን ማምጣት ከባድ ነው። አሁን እንዳልከው ለምሳሌ አንተ መጀመሪያ ጊዜ መኪኖች ሲፈበረኩ ሲት ቤልቱ የተሞከረው በወንድ ሞዴል ነበር፣ በወንድ ዳሚዎች። እሺ፣ ከዛ ግን ብዙ ሴቶችና ህጻናት መሞት ጀመሩ። ቢካዝ ያ ሲት ቤልት ለዛ ብቻ ስለተሞከረ። ከዛ ምን ተባለ? ወይ አውቶሞቢልማ የሰይጣን ስራ ነው ተባለ አይደለ? በእርግጥ አዎ ያስፈራል። ነገር ግን በጥንቃቄ ተመልክተን ነገሮችን መስራት እንችላለን፣ እኛም ኮንትሪቢዩት ማድረግ እንችላለን። ኤአይ እንደኔ አመለካከት ህይወታችንን ለማሻሻል የበለጠ ለማዘመን ነው እንጂ የሚመጣው ለማጥፋት ነው ብዬ አላስብም። ኑሮን ለማቅለል ለበጎ ከተጠቀምንበት። ኤግዛክትሊ። እንደው አሁን የሴትና የወንድ ጉዳይ አነሳሽና ሶፊያም ሴት ነች፣ ደስታም ያው ሴት ነች። የመጀመሪያው ኢትዮጵያዊ ወንድ ሮቦት ለመሆን ስለምፈልግ ክፈልና ይሰራል፣ ችግር የለም። ሴቶቹ ላይ ያተኮራቸው ሴቶች ጥሩ ተናጋሪዎች ናቸው ብለን እናስባለን። ይበልጡናልም ደግሞ። ግን በዋነኝነት ያው ቆንጆዎችም ስለሆኑ ሴቶች በዛ ነው ያስብ። እንዴ ቅድሚያ ለሴቶች ይባል እንዴ? የለ እንዴ? ወንድ ይደርሳል። አንቺ ብዙ ጊዜ እንግዲህ ሳይንስና ቴክኖሎጂ ላይ በጣም ትኩረት ሰጥተሽ እየሰራሽ ነው። ከአሁን በፊትም እንግዳ የነበርሽ ይህ ነገር ይመስጥሻል ብዙ ጊዜ እና ስለ ራስሽ እንድትነግሪ ነው። ይሄ ነገር የመጣው ከየት ነው? ምክንያቱም አስተዳደግ ላይ በልጅነት ሆን የምትፈልጊው ወይስ ካደግሽ በኋላ ሁኔታና አጋጣሚ እንዴት ነው? እኔ በእርግጥ ተወልጅ ያደግኩት ሀረር ነው። ቺን ነገር ሜንሽን ሳላረግ አላልፍም። ዝም ብለሽ በያዥ። ደስታ ተወልዳ ያደገችው የት ነው? አሚባራ ፕሮፐርቲስ በከተማችን ውብ ገጽታ በመሃል ከተማ ፍል ውሃ ከወዳጅነት ፓርክ አጠገብ ላይ በ36,000 ካሬ ላይ እያስገነባ ያለውን መንደር ለሽያጭ አቅርቧል። በአማረው መንደራችን ላይ የመዝናኛ ማዕከላት፣ ሆቴል ነው መኖሪያ ያስባሉ፣ ከባለ 1-4 መኝታ ለእይታ ማራኪ የሆኑ ፔንትሃውሶችን ለመኖሪያ ምቹ በሆነ ስፍራ አቅርቧል። ለሳይትና ቢሮ ጉብኝት እነዚህን ስልኮች ይጠቀሙ። አሚባራ ፕሮፐርቲስ በልዩነት እንገነባለን። በሰው ሀገር እየኖሩ የሀገር ቤት ባህላዊ ምግብ በአይኖ ላይ ሽው ሲልቦና ሲናፍቆ በጉጉት ምራቅ መዋጥ አሊያም ሀገር ቤት ደውሎ ቤተሰብን ላኩልኝ ማለት አከተመ። በምግብ ሙያቸው አንቱታን የተቸሩና የረጅም ጊዜ ልምድን ያካበቱ ሼፎቻችን ከቁርስ ጀምሮ እስከ እራት ድረስ ክሽን አድርገው የሚያዘጋጁት ምግብ ጣት ያስቆረጥማል። ላንጋኖ ሬስቶራንት ለክብሮ የሚመጥን ደረጃውን የጠበቀ ወዳጅ ዘመድ ጓደኛውን ቢጋብዙ የሚኮሩበት ዘወትር ከሐሙስ እስከ እሁድ በዝነኛ ድምፃውያን የሙዚቃ ምሽት ታጅበው የማይረሳ ጊዜን የሚያሳልፉበት ብዙ ሺህ መኪኖችን ማቆም የሚችል በቂ የፓርኪንግ ስፍራ ያለው በሰርቪሳችንና በምግብ ጣዕማችን ወደር ያልተገኘለትን የሀበሻ ሬስቶራንታችንን በሜሪላንድ ሲልቨር ስፕሪንግ ዋይት ኦክ ሾፒንግ ሴንተር ውስጥ ያገኙታል። ላንጋኖ ሬስቶራንት ሁለተኛ ቤቶ።
እንኳን ለበዓሉ በሰላም አደረሳችሁ። ቀረሮ የእንጨት ስራው የሆናማን ቸሪያ 30 አመታትን በጥራት ናማናማን ይሁን የሆናማን ቸሪያ ሰማን በትና ጥንካሬ ያላቸው ዘመናዊ ሶፋዎች፣ የመመገቢያ ጠረጴዛዎች፣ ምቹ አልጋዎች፣ አስተማማኝ በሮች፣ የቤትና የቢሮ እቃዎችን ሲፈልጉ በተለያዩ አማራጮች በተመጣጣኝ ዋጋ ከቀረሮ ያገኛሉ። እኛን ሳይጎበኙ ለመግዛት አይወስኑ። ለምርቶቻችን ጥራት 30 አመታትን አብረውን የተጓዙ ደንበኞቻችን ምስክር ናቸው። አድራሻችን ከጃ ክሮስ ወደ ሳሊ ተምረት ሲጓዙ የትራፊክ መብራቱ ጋር ሳይደርሱ ያገኛል። መልካም በዓል። ቀረሮ የእንጨት ስራዎች። እንዴ አለቻ። እኔም የመጀመሪያ ጊዜ ኮምፒውተር ሳገኝ ኮምፒውተር ጋር መተዋወቅ ድሉ ሲኖረኝ በጣም ፋሲኔት አድርጎኝ ነበር እና ከዛ ጀምሬ ነው ወደ ኮዲንግ ወደ ፕሮግራሚንግ የገባሁትና አሁን ደግሞ እንደነ ደስታ አይነት ሮቦቶች ሲመጡ ወይም ደግሞ የተለያዩ የኮዲንግ ፕሮግራሞችን ለህፃናት እናስተምር ያ የተፈጠረውን ፋሲኔሽን ለኔ ሰጠኝን እድል ለሌሎች ለመስጠት በማሰብ ነውና አሁን ደግሞ ዘመኑ ወደሚሄድበት ቴክኖሎጂ ልጆችን እንዲሄዱ ለማድረግ ነው። አዎ ዓለም ወደዛ እየሄደ ነውና ኑሮን ለማቅለል ጥግ ላይ ከምንሆን ከቴክኖሎጂ በጎ በጎ እንውሰድ ነው። ያስ ማማል ያስረዳ። አሁን ውስጧ ምንድነው? ውስጧ ኮምፒውተር ኮምፒውተር አላት፣ ፕሮሰሰር አላት፣ ስፒከር አላት፣ እዚህ ጋር ካሜራ አላት። አንተን እያየች የሳኮን የምትስቅ ማለ ተጠሰች ለምባት ነው። ፊቷ ላይ ደግሞ እንደዚህ ሞተሮች አሉ። ግን ፈገግ ትላለች። አሁን ሞናሊዛን ካየሻት ወያት ስቅም ወያት ታቆርፍም። እንዲ የሞናሊዛ ፊት የፑቲን ፊት አይነት ነው። እንደዚህ ምንም አይገልጽም። ሀዘን የለበት ደስታ የለበት። እሷ ግን ስሟን የሚወክል አይነት ለሁሉም ሰው ፈገግ እንድትል ተደርጋ ነው የተሰራችው። ማዘን ትችላለች። አንዴ ዘኝ። ደስ ይላል። ደስተኛ ሁኚ እስኪ። ደስ ይላል። ደስ ሳይበለሽ እስኪ ያነ ነገር ያስጠላሽ እስኪ። አይ እስኪ። እዴ በደንብ ነው። እኔ ስታይ የተሰማኝ ስሜት መሆን አለበት ደስታ። ጥርሷ ሲያምር በጣም ነው የሚያምር። ሁሉም ነገሯ ነው የሚያምረው ሳይፎ። ደስታ ብሎ ማን ነው ስሙ ያወጣላት? እኛ ተሰባሰብና አዘጋጆቹ የአይኮ ግላቭስ ራይድ እንዲሁም ደግሞ ኤአይ ኢንስቲትዩት ሆነንና ምን አይነት መልእክት ነው መላክ የሚፈልገው የሚለውን አይተን ደዛ ነው ያደረግነው። ዋው ደስታ እንዴት አገኛችኋት? እኔ የተመኘው ደስታ እንግዲህ ስለሆንሽ ከልብ ነው የማመሰግነው። ዓለም እንግዲህ እየሰመነ ነው እየሰለጠነ ነው። የሆነ ቦታ ላይ እንግዲህ ፈጣን ነው ባቡር ይባላል። እንግዲህ ቶሎ ተሳፍሮ በጎ በጎን እየወሰዱ ጥሩ ጥሩ ያልሆነውን ደግሞ እያስወገዱ ኑሮን ለማቅለል ሳይንስና ቴክኖሎጂ አሁን እሱ ላይ ነው። አይተሽ እንደሆነ ሕክምናው ላይ ብትሄጂ ብዙ ታሪክ እየተሰራ ነው። እዛ አንጻር እንግዲህ ደስታ በደስታ ብቻ ነው የምታቆሙት ወይስ ሌላ መሳባል? አይ ሌሎችም ሮቦቶች ይመጣሉ። ከዛ ባለፈ ደግሞ ልጆች ራሳቸው እየተጫወቱ ፕሮግራም ያረጉ ኮድ ያረጉ እንዲሰሩበት እናረጋለን። ከዛ ባለፈ ደስታን ደግሞ አፍሪካ ላይ የበለጠ እንስተታለን ብለን እናስባለን። ኦ የመጀመሪያ ይቷ አብሻ ቀሚስ የለበሰች ስሟ ደስታ የሆነ ሮቦት ከሶፊያ ቀጥሎ ልትባል ትችላለች? አዎ ሶፊያም አብሻ ቀሚስ ለብሳ ነበር። አዎ ከዓለም ወደኋላ አልቀረንም። በኮምፒውተር በሮቦት ይሄ በጣም አስደሳች ነው። አልቀረንም ወደኋላ። ከልብ ከልብ አመሰግናለሁ። እንግዲህ ከጂሚ ፋለን ቀጥሎ የመጀመሪያው ሌት ናይት ሾ ፕሮግራም አዘጋጅ ሮቦትን ቃለ መጠየቅ ያደረገ እኔም ታሪካዊ ሆንኩኝ። አመሰግናለሁ ደስታንም ቤቴንም። እግዚአብሔር ያክብርልኝ። ልትስመኝ ትችላለች። ያው የተመለከታችሁት ሰይፉ ኤቢኤስን ነው። ደስታ ተገኝታለች። ከመልእክቶች በኋላ እንገናኛለን። ሰይፉ ኤቢኤስ አመሰግናለሁ።